ሰላም ለእናንተ ይሁን፣ የፕሮግራማችን ተከታታዮች። ይህ የመዳን ቀን የተሰኘ ሳምንታዊ ቴሌቪዥን ፕሮግራማችን ነው። እንደምንከርማችኋል። ዛሬ ደግሞ ከምስክርነት ፕሮግራማችን ወንጌላዊ ጀማል ሰይድ በመካከላችን ይገኛል። እንኳን በሰላም ወደዚህ ስፍራ መጣ። እንኳን ደህና ጠበቃችሁኝ። የፕሮግራማችን ተከታታዮች፣ ፕሮግራማችንን ከመጀመራችን በፊት ወንድማችን በጸሎት ይከፍትልናል። እሺ፣ እንጸልያለን። ቅዱሳን እግዚአብሔር ይመስገን። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም ስለ ብዙ ምሕረትህ ስለ ብዙ ትዕግስትህ እናመሰግናለን። ጌታ ኢየሱስ ሆይ አንተ ትልቅ አምላክ ስለሆንክ፣ አቤቱ ጌታ ሆይ ስለሰጠህን የዘላለም ሕይወት ስለሰጠህን ተስፋ ስለሰጠህን የማያልቅ ሕይወትና የረፍት ሕይወት እናመሰግናለን። ጌታ ሆይ ደግሞ ይህንን ምስክርነት ደግሞ ከምስክርነታቸው የተነሳ ከበጉም ደም የተነሳ ድል ነሱት ተብሎ ተጽፏል። ይህም ምስክርነት የሚሰሙ ጠላትን እግዚአብሔር ሆይ የሚያስደነግጥ የሰይጣንን ስራ የሚያፈርስ ቅዱሳኖችን የሚያንጽ በጨለማ ያሉትን ወደ ብርሃን የሚያወጣ ያንተን ማንነትና ውበት የሚያውጅ እንደሆን በጌታ በኢየሱስ ስም እንጸልያለን። እናከብርሃለን። ስለ ሁሉ ነገር ተመስገን በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር እጅግ አድርጎ ይባርክ። ወንጌላዊ ጀማል፣ እስኪ ስለ ራስ ባጭሩ ብታስተዋውቀን። እሺ፣ በጣም አመሰግናለሁ። እኔ እንግዲህ የወንጌል አገልጋይ ጀማል ሰይድ ነው የምባለው። ጌታን የማገለግለው ቀጠና ሁለት ሙሉ ወንጌል ነኝ፣ ግን በብዛት በሁሉም በኢትዮጵያም ክፍል በውጭ ዓለምም እየዞርኩ ነው ወንጌል የምሰብከው እና የወንጌል አገልጋይ ነኝ። እስካሁንም ለአንድ አራት ወር አሜሪካን ሀገር ነበርኩኝ። እዛ በተለያዩ ስቴቶች ወንጌልን ስሰብክ ቆይቼ ነው ወደዚህ የመጣሁት። እና አገልግሎቴ እንግዲህ እንደዚህ ወንጌል ሰባኪ ነኝ፣ ጸልያለሁ። እግዚአብሔር አምላክ በብዙ ምድር እንግዲህ እግዚአብሔር በር ከፍቶልኝ እየዞርኩ እያገለገልኩ ነው። አሜን። ቤተሰብ መስርታለኝ? አዎ፣ ቤተሰብ መስርቻለሁ። የአንድ ሴት ባልና የአንድ አመት ከሶስት ወር ልጅ አለኝ፣ ወንድ ልጅ። እግዚአብሔር የተመሰገነ። ጌታ ይባርካቸው። ወንጌላዊ ጀማል፣ ወደ ኋላ ልመልስህና ስምህም ትንሽ ለየት ያለ ነውና እስኪ ወደ ልጅነት ዘመን ልመልስ። የልጅነት ህይወት ምን ይመስል ነበር? ያው እኔ እንግዲህ ከስሜ እንደምትረዱት የተወለድኩት በልጅነቴ እንግዲህ ከእስልምና ቤተሰብ ነው የተወለድኩት። ያው እንግዲህ ከልጅነቴ ጀምሮ የአካዳሚክ ትምህርት እንኳ ሳልጀምር በቁርአን ትምህርት ቤት ነው አፌን የፈታሁት። በመድረሳ ቤት ውስጥ፣ መድረሳ ቤት ማለት የደረሳ ቤት ወይም የቆሎ ትምህርት ቤት እንደማለት ነው። በዛ ነው ያደግኩት ከልጅነቴ ጀምሮ። ብዙ የሃይማኖት መጽሐፍትን በነበርኩበት ድሮ በጣም ተምሬያለሁኝ። ቁርአንን ተምሬያለሁ፣ ኪታቦችንም ቀርቻለሁኝ እና ባደሪ ትምህርት ቤትም ነው ያሳለፍኩት። በዛ ውስጥ እንግዲህ ነበረ ጌታ ኢየሱስ ክርስቶስ የተገለጠልኝ ባዳሪ ትምህርት ቤት ሆኜ። የስንት ዓመት ልጅ ነበርክ በዛ ሰዓት? ኦልሞስት የዛሬ 17 18 ዓመት ነው። ያኔ እንግዲህ ወደ 20 ምናምን እንደዚህ ወይም 19 ዓመት። ኦኬ። ስለ ቤተሰቦች እስኪ ባጭሩ ንገረን። ቤተሰቦች እንግዲህ በጣም የተከበሩ የሃይማኖት ሰዎች ናቸው። እንደውም የዓሊም ቤተሰብ ናቸው። እኔም በልጅነቴ በጣም ሸኪ እንደሆን ወይም ደግሞ በቁርአን ትምህርት ቤት ስላደግኩኝ በደረሳ ቤት ከልጅነቴ ጀምሮ አካዳሚክ ትምህርት ከመማሬ በፊት ከልጅነቴ ጀምሮ በዚህ ውስጥ ስላደግኩኝ ከተወለድኩበት ስፍራ ራሱ የወጣሁ በቁርአን ትምህርት ነው። በቁርአን ትምህርት ወጥቼ ከዛም በኋላ ነው ደግሞ አዳሪ ትምህርት ቤት ውስጥ ገብቼ በዛ ውስጥ ነው እንግዲህ ጌታ ኢየሱስን ለማግኘት የቻልኩት። ተቃውሞ ከቤተሰቦች አልመጣም ነበር ወይ ጌታን ስትቀበል? አዎ፣ በጣም መጥቷል። ምንድን ነው እኔ ድሮ ቁርአንን ማን ነው መጽሐፍ ቅዱስን የማነበው ገና ቁርአን ቤት ሆነን ነው። መጽሐፍ ቅዱስ ኢንጂል ይባላል ወይም ወንጌል ማለት ነው። ኢንጂል ማለት እና እንግዲህ ይሄንን ኢንጂል ለኢሳ ወይም ለነቢዩላህ ኢሳ ወይም ለክርስቶስ የወረደ መጽሐፍ ከኡመተል ኪታብ ወይም ደግሞ ከመጽሐፍ ሁሉ እናት ለኢሳ የወረደ መጽሐፍ ነው የሚባለው። እና ስለዚህ ወንጌልን በጣም አነብ ስለነበረ ኢንጂል ነው የሚባለው በዛ። እና እነዚህ መጽሐፍቶችን በጣም አነብ ስለነበረ በዛ ውስጥ ግን የኢየሱስ ክርስቶስን እውነት ከበራልኝ በኋላ ያው ተገልጦልኝ ነው ጌታ በህልም ነው የተገለጠልኝ። መጽሐፉን አነብ ነበረ። አንዳንዱን ለክርክር ብዬ ነበር ማነበው እና በጣም ማነበው ያው እንደሚጋጭ መጽሐፍ ቅዱስ ነው ግን እናጠነዋለን። በዛ ውስጥ እያለሁ ነው እንግዲህ
እውነት መጽሐፍ ቅዱስ ያው ቃልህ እውነት ነው ስለሚል ቃሉ የበራል ይመጣ በህይወቴ አንዳንድ ጥያቄዎች መፈጠር ጀመሩ ስለሚመጣው ዓለም ስለ የዘላለም ህይወት ዋስተና በዛው ውስጥ ነው እንግዲህ ኢየሱስ ክርስቶስ በራእይ ወይም ደግሞ በተኛውበት ህልምም ነው ራእይም ነው አይኔንም ስገልጣ ይዋለው እንደገናም ደግሞ አይኔንም ስጨፍን ያው ያየሁት ነው ጌታ ኢየሱስ ክርስቶስ የጠራኝ እስኪ ምን አለ ትንሽ ሰፋ በታደርከው አዎ ይሄን ሰፋ አድርገን سنነጋገር ምንድነው የዛሬ 17 18 ዓመት ነሐሴ 27 ቀን ነሐሴ 27 ሐሙስ ቀን ለሊት ነው በእኛ ሀገር ቋንቋ በዚህ 9 ሰዓት ተኩል ወይም በእናንተ ደግሞ በፈረንጆች ደግሞ ከሌሊቱ 3 ሰዓት ተኩል እና ጌታ ኢየሱስ ክርስቶስ ያኔ በጣም ከባድ ህይወት ነበረኝ ምንድነው ከባድ ህይወት በጣም ለክርስትና ትልቅ ጥሩ አልነበርኩም እና በተለይ ክርስቲያን ማቃቸውም ሰዎች ነበሩ ከነሱ ጋር ሄለኛ ጸበም ላይ ነበርኩ ለምንድነው ካፊሮች ናችሁ እናንተ ካህዲዎች ናችሁ ስላሴ ብላችሁ ሶስት አምላክ እያመለካችሁ ብዬ በጣም አቃወም ስለነበረ በዚህ ውስጥ ያለሁኝ እንግዲህ በጣም በተለይ አንድ ክርስቲያን ወንድም ያለው መተሃራ ነው የሚኖረው የሃይ ስኩል ቲቸር ነው አይነ ስውር ነው ያውምና መጽሐፍ ቅዱስ አንብለት ነበርና መጽሐፍ ቅዱስ አንብብልኝ ሲለኝ እሱን ከመርዳት አንጻር ታነብለት የተለያየ መጽሐፍ ቅዱስ ጥቅስ ያነሳ አንብብልኝ ላይ ነበር ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ምን ይላል ይለኛል እኔ እውነትም መንገድም ህይወትም ነኝ ይላል ብዬ ሳነብለት ለካሱ ለኔ መመስከረው በዛው ግን አይነ ስውር ስለሆነ እንድረዳው ነው አንብብልኝ የሚለኝ ስሙ አባዲ ይባላል የልጆች አባት ነው አሁን እንደገና ደግሞ ሐዋርያ ሥራ 4 12 ላይ እስኪ አንብብልኝ ይለኛል እና መዳን በሌላ በማንም የለም እንድንበት ዘንድ የሚገባን ከሰማይ በታች ከዚህ ስም ውጪ ሌላ የለም የሚለውን ሁሉ ሲያነብለታለሁ እና ብዙ እንደዚህ ደሞ ጠንከር ያደረገ እስኪ ደገመው ይለኛል ለምን ለኔ መመስከሩ ነው ቀጥታ ቢመስክር ያው እኔ ጋር ስለምጣላው በዛው ውስጥ ያለው እንግዲህ እሱም እንደሚመስክርልኝ ሲገባኝ እሱን ራሱ በጣም ተቀየምኩት እስከ መምታት ሁሉ ደርሻለሁ እንደውም በቅርብ ቀን የዛሬ አመት አካባቢ አሜሪካን ሀገር ሄጄ በኢቢኤስ ቴሌቪዥን ላይ ተጠይቄ እሱ ተከታትሎት ነበር ይሄ የኢቢኤስ ለምን ያችም እንደዚህ አልጠቀስክም አው መትቼዋለሁ እስከ ብሊድ እስከሚያደርግ ድረስና በጣም ለምን መሰከርክልኝ ብዬ በጣም ኃይለኛ ቀናተኛ ነበርኩኝ እና ቀናቴም ደግሞ በጣም ከባድ ነበር ጌታ ያን ቀናት ነው እንግዲህ ወደ መልካም ነገር የለወጣው በቤተሰቦችም በኩል በተለይ ታናሽ ወንድሜ በጣም ሸኪ ነው በአለም ዙሪያ ዳዒ ነው ዳዒ ማለት በጣም እየዞረ የሚያስተምር አስተማሪ ነው በአለም ዙሪያ እየዞረ ያስተምራል እና ወንድሜ በጣም እኔን ካፊር ሆነ ወይም ካሃዲ ሆነ ብሎ እኔን ለበቃ በጥላቻ ለመበቀልም በጣም ምንልሽ በጣም ብዙ ነገር ደርሷል እና በቤተሰብ ትልቅ ተጽኖ ነበር ግን 7 አመት ተኩል የት እንዳለው ያቆም ነበር ከነበረ ቢቻሌንጅ የተነሳ ከ7 አመት በኋላ በብዙ መከራ ውስጥ በብዙ ሰልፍ ውስጥ ክርስቲያኑ ሶሳይቲ እዚ ገና ስለማያቀኝ ለመቀበልም በጣም አስቸጋሪ ነበር ሙሉ ወንጌል ቤተክርስቲያን ነው ደህንነት ተመረዛው እንግዲህ አገልግሎቴን ጀምሬ አሁን እንግዲህ በአለም ዙሪያ ወንጌል ሰባኪ ሆንኩት እና ምንድነው በዛው ውስጥ ግን ብዙ መከራ አልፈ ነበር በጣም በብዙ መከራ ሲባል በብዙ ረሃብ በብዙ ጥማት በብዙ ሪጀክሽን በብዙ ስደት በብዙ ውስጥ አልፍ ያለው ያን ሁሉ ዘመን አልፎ ዛሬ የደረሰበት ደረጃ ደርሳለሁም በያላሰብኩም ነበር ግን ከጌታ ጋር የተለየ ፍቅር ነበረኝ ኢየሱስ በውስጤ በጣም በኃይል የነገረኝ ነገር ነበር ሲገለጥልኝ ምንድነው ያለኝ እኔ ኢየሱስ ነኝ እኔ ኢሳ ነኝ እና ወደ ሙሉ ወንጌል ሂድ ብሎ ለሊት ቅድም እንደነገርኩሽ 9 ሰዓት ተኩል ወይም በፈረንጆች 3 ሰዓት ተኩል ላይ ጌታ ተገልጦ እኔ የዘላለም ህይወት ነኝ እኔን ተከተለኝ እኔ ደግሞ ወንጌል ሰባኪና በአለም ዙሪያ የምጠቀምብህ ባሪያዬ ትሆናለህ እምቢ ብትል ግን 3 ቀን ያለህ ብሎ አሳይቶኛል እንዴት ነው ይሄ ተኝቻለሁ አይኖችም ተገልጠዋል አያለሁም እንደገና ስጨፍንም አየዋለሁ በጣም ከሩቅ የሚራመድ በደመና ላይ የሚራመድ ሰው ይመጣል እና በጣም በመልአክት የታጀበ ነው እንደ ድምላይት በጣም የሚያጅቡት ሰዎች አሉ
የተጠጋይ ሲመጣ በጣም የሚያምር ውበት ነው ያለው እና የተጠጋይ ሲመጣ አዳሪ ትምርት ቤት ተደራራቢ አልጋ ላይ ተኝቼ ስለነበረ ወደ ግርግዳው ተጠጋው ወደ ግርግዳው ስጠጋ ግርግዳው ያዘኝ መሄድ አልችልም ከዛ ሰውነቴ ላበላብ ሆነ በጣም ተጨነቅኩኝ እና የተወሰነ ርቀት ከሆነ በኋላ ቆመ እና በጣም በሚያሳዝን ደስታ ባለበት ከሰውነቱ እንደ ፈሳሽ ሆነ ውሃ እንደ መብራት አይነት ግን ብርሃን ነው ከሰውነቱ ከላይ ወደ ታች ፈሳል የተገለጠልኝ ሰውና ምን ይለኛ እሳራ የተጻፈበት ጽሑፍ አለ ከጽሑፉ ላይ የሚፈሳውን ኤሌክትሪክ ላይ እንደዚህ አንዳንድ ቦታ ላይ ሲሄድ ጽሑፍ ያለባቸው የሚያልፉ ነገር አለ ልክ እንደዛ ሰላም እውነት የዘላለም ህይወት እረፍት እሚል አሁን ልገልጥልሽ የማልችል በሰውነቱ ላይ በሚፈሰው ፈሳሽ ማነባቸው በጣም ብዙ ነገሮች አሉ ስለዚህ በጣም ፍርሃታ ነበርኝ ደስታም ነበርኝ እና በጣም እንደዚህ ስለነበረ ያኔ ደግሞ ጥሩ ስላልነበርኩኝ ይሄ በጣም አስቸጋሪ ስለነበርኩኝ ለክርስትና በዛው ውስጥ ነው እንግዲህ ጌታ ኢየሱስ እኔ ተከተለኝ እንደዚህ እንደዚህ ሆናል ብሎ ዛሬ ደረስኩበትን አገልግሎት ወደፊትም ገና ያልደረስኩበትን አገልግሎት ምን በኔ እንደሚሰራ ምን ማድረግ እንደሚፈልግ እንቢ ብለው ግን 3 ቀን እንዳለኝ ከዚህ ውጪ እርሜ እንደሌለኝ ከነገረኝ በኋላ ልቤ በጣም ነው የተሰበረው ልቤ ነው የተነካው ፍቅሩ ነካኝ አነበብኳቸው ነገሮች አሉ በጣም ብዙ ምስጢራቶችን ከነገረኝ በኋላ ተነስቼ ንስሐ ገባሁኝ ከተኛሁበት ተነስቼ ያ ክርስቲያን ያልኩሽ አይነ ስውር ላይብረሪ ለሊት ለሊት እየተነሳ ይጸልይ ስለነበረ እሱ ላይብረሪ ያለበት ቦታ ሄጄ ነው ለሊት እንግዲህ አንኳኩቼ እሱ ደግሞ የምመታው መስሎት ጸበኞች ስለተጣላሁን ወይም ደግሞ አግሬሲቭ ስለነበርኩኝ በዛ ውስጥ ነው እንግዲህ ንስሐ እሱ ለሊት አስገባኝ እና ያኔ ደግሞ በጣም ኃይለኛ የነበርኩት የዛሬ በልጅነት የባህይ ጊዜ ሳዳም ሁሴን ኩዌትን በወረረበት ጊዜ የአሜሪካ ወታደር የት ገብቶ ነበር ሳውዲ አረቢያ ገብቶ ነበር ኩዌትን ነጻ ለማውጣት ከሳዳም ሁሴን በዛን ጊዜ እንዴት እነዚህ ካፊሮች የአሜሪካ ወታደሮች ለምን ሳውዲ አረቢያን ካዕባን መካን ለምን ረገጡ እነዚህ ካፊሮች ለምን ብዬ በጣም ያኔ በጣም በበቀልና በጥላቻ የነበርኩበት ጊዜ ነበር እና በዛ በክርስትና ላይ እንደውም ክርስቲያንን በሁለት እግር ያለው ነገር ግን እንደው ማገናዘብ የማይችል እንደ ሰው ሁለት እግር አላቸው እንጂ አምላክ እንደ ሶስት ነው ብለው ያምናሉ ምል ሰው ነበርኩኝ ግን ያው ክርስትና መገለጥ ስለሆነ ተገልጦልኝ ነው እንግዲህ ከተገለጠልን በኋላ ነው ክርስትና እየገባን የሚሄደው ስለዚህ መጽሐፍ ቅዱስ ሲናገር እግዚአብሔር ትልቅ ነው እኛም አናውቀውም የዘመኑን ቁጥር አይመረመርም ይላል ግን እግዚአብሔር አምላክ ቢሆንም ባይታወቅም ከመታወቅ የሚያልፍ ቢሆንም እግዚአብሔር ግን አምላክ ነው ለእኛም በራልን ስለዚህ ክርስትናን እንግዲህ ተቀበልኩት እንደዚህ በርቶልኝ ነው ከበራልኝ በኋላ ነው እንግዲህ እየገባኝ ዛሬ የደረስኩበት ደረጃና ወንጌል ሰባኪ በአለም ዙሪያ ያደረገኝ እስኪ ጌታን ከተቀበልክ በኋላ የገጠሙ ገጠመኞች ነበር ወይ አው በጣም ብዙ ገጠመኞች አሉ ይሄ በጣም ከባድ ነው አንዱ ያው ከቤተሰብም ከሌላውም ወገን የሚደርስብኝ ስደት መከራ ዛቻ ብዙ ዛቻዎች አሉ በጣም ዛቻዎች አሉብኝ እነሱን ዛቻዎች ከዚህ የተነሳ ራሴንም ለመደበቅ ብዬ ብዙ ጊዜ ወንጌል ሰብከሰብ ፖስተር ላይ እንኳን ወጣም ፎቶ አይወጣም ኢትዮጵያ ውስጥና እንደው ሌላ ዓለም ሰይር ነው እንጂ እንደዚህ ስደት አለ በደግሞ በብዙ መከራ ውስጥ ያ ወደ ጌታ ስመጣ እዚህ በክርስቲያኑ ሶሳይቲ ጋር ሰው ስለሌለኝ በጣም በብዙ ስደትና መከራ ውስጥ ነውና 7 አመት ተኩል እግዚአብሔር ቤት አዘጋጅቶልኝ ለ12 አመት 7 አመት ተኩሉን አገልግሎትም የለም ገና ደህንነት እየተማርኩኝ እግዚአብሔር እኔን እየሰራ በጓዳ ውስጥ ቀብቶ እስከሚዋጣይ ድረስ 7 አመት ተኩል የት እንዳለሁ እንኳን ብዙ ቤተሰቦች ያቁም ነበር ከ7 አመት ተኩል በኋላ ነው የት እንዳለሁ እንኳን ቤተሰብ ያቀ የነበረው እና ከዛ በኋላ እንግዲህ እግዚአብሔር እዛው ባገልግሎት ቀስ ቀስ ይያለ ይወጣሁ ይመጣሁት እና በእንደዛ አይነት ሁኔታ ብዙ ቻሌንጅ በርሃብ በጥማት በስደት በስድብ በነቀፌታ በብቸኝነት በብዙ ስቃይ ውስጥ አልፈል እና ዛሬ የደረስኩት በእግዚአብሔር ጸጋ እግዚአብሔር ምህረት አንተ የምታገለግልበት አገልግሎት በመንድነው ኦኬ እኔ እንግዲህ የማገለግለው ወንጌል ሰባኪ ነኝ እግዚአብሔር የፈውስ የመናፍስትን የመለየት ጸጋ እንግዲህ ኢትዮጵያ ውስጥ
በቁጥር ካልሆኑ በስተቀር ያልቆብኩባ መድረክ የለችም። በክፍለ ሀገርም በአዲስ አበባም በመላው ዓለምም እንግዲህ በተለይ በአሜሪካን ሀገር አሁንም ከአንድ ወር በፊት አሜሪካን ነበርኩኝ። በጣም በ14 ስቴቶች እየዞርኩ ሰብክ ነበርና አገልግሎቴ የፈውስ አገልግሎት፣ የመናፍስትን የመለየት የዲሊቨረንስ አገልግሎት፣ የነብይነትም አገልግሎት አለኝ። ያው እግዚአብሔር የተመሰገነ። በዚህ አገልግሎት ውስጥ የገጠሙ ገጠመኞች ነበሩ? አይ አዎ፣ አይ በጣም ብዙ ገጠመኞች አሉ። መቼም በየአገሩ ነው የምዞረው። እኔ የወንጌልን አገልግሎት በጣም በሰሜን፣ በደቡብ፣ በምስራቅ እያልኩ ነው ከዛ ወደ አፍሪካ ከዛ ወደ ሌላ ዓለም የሄድኩትና ብዙ ገጠመኞች ገጥመውኛል። በተለይ በመናፍስት አገልግሎት ብዙ ገጠመኞች፣ ለምሳሌ ታክሲ ላይ በሚሄድበት ጊዜ መናፍስት ያለባቸው ሰዎች ታክሲ ላይ ቁጭ ብዬ ካጠገቤ ተነስተው የመውጣት ሁኔታ፣ በተለይ የማይረሳኝ አንድ ጊዜ ከቦሌ ወደ ሜክሲኮ ስመጣ ስቴዲየም አካባቢ አንዷ በጣም ጥሩ ወጣት ልጅ ናት። አለባበሷ በጥሩ የለበሰ የጥሩ ስርዓት ያላት ልጅ ትመስላለች። ነገር ግን አጠገቧ ሄጄ ሳይ ስቀመጥ በጣም ትሰርበኝ ነበረና ልትቧጭረኝ፣ አንተ አስቸግረህናል እና ብላ ልትቧጭረኝ እና ታክሲውን ሰደበችኝና ታክሲውን ለቃ ወጣች። እና ብዙዎቹ የት ነው የምታውቃት ምናምን ሲሉኝ፣ አይ እኔ አላውቃትም ግን ውስጧ ካለው ጋራ እንተዋወቃለን ብዬ እንደዚህ ጣቷን እየቀሰረች እያስፈራራችኝ የሄደችበት አለ። አንድ ጊዜ ደግሞ ዓለም ባንክ መሰረተ ክርስቶስ ለአገልግል ኮንፈረንስ ሆኖ ሲሄድ እና እዛ ኮንፈረንስ ላይ በሚሄድበት ጊዜ ታክሲ ላይ ከአየር ጤና አካባቢ ወደ ዓለም ባንክ ታክሲ ይዤ ሲሄድ ከጎኔ የተቀመጠ ይሄ ግንበኛ ሰራተኛ ነው እና ይሄ የግንበኛ እቃውም በፌስታል አድርጎ ይዟል። እሱ በጥግ በኩል ላይ የተቀመጠው እኔ ከአየር ጤና ተሳፍሬ አብረን ስንሄድ ከዛ ጠገቤ ቁጭ ብሎ መወራጨት፣ መበሳጨት እና መንቀጥቀጥ ጀመረ። ከዚያም በኋላ እንዳትነካይ ብሎ ወደ ጥግ መጠጋት ጀመረ። መውጣት አይችልም፣ እኔ ዘግቼበታለሁ። እሱ በጥግ በታክሲው ጥግ ነው ያለው። ከዛም በኋላ በጣም ይጨነቅ ነበረ እና በጣም ይጨነቃል፣ ይወራጫልና መጮህ ጀመረ። እዛ ክርስቲያኖችም አንድ ሁለት ክርስቲያኖችም ነበሩ። አንዷ እንደውም እዛ ክርስቲያን ናት፣ የቤተ ክርስቲያኒቱ አባል። ከዛ መወራጨት ሲጀምር፣ በጣም መጮህ ሲጀምር እኔም አዘዝኩት፣ በጌታ በኢየሱስም እንዳትንቀሳቀስ አለ እና ፌሮ ነው አጣ፣ ግን በጌታ በኢየሱስ ስም አልኩት። ከጎኔ ቁጭ ብሎ በቃ ታስሮ ቁጭ አለ። ስወርድ ተከተለኝ እንድትወርድ ብየው፣ ከዛ ተከትሎኝ ወረደ። እኔ ከፊት ከፊት እየመራሁት ለኮንፈረንስ ነው፣ ከሰዓት በኋላ ነው እየሄድኩ እያለ፣ ከዛም በኋላ የሆነ መታጠፊያ ላይ ቦታ ስንደርስ ሸሽቶ አመለጠ። እንደውም በጊዜው እዛ ቤተ ክርስቲያን ውስጥ ምስክርነት ሰጥቻለሁ እና የነበሩ ቅዱሳኖችም ስለነበር እንዲህ አይነት ምስክርነት አለ። ናዝሬት ወንጌል ብርሃን ሌላ ምስክርነት አለ። ናዝሬት ወንጌል ብርሃን ጎስፕል ላይት ቸርች እዛ ሳገለግል እግዚአብሔር መናፍስት ይገልጥልኛል በአንድ ሴት ውስጥ የሆነ መንፈስ እንዳለ እና ያ መንፈስ በጣም የሚያስገርመው ሳዘው የጥልቁ መንፈስ ነበረ እና በጣም አዝዤው ይገለጣል። በሚገለጥበት ጊዜ ከኋላ ነበር የተቀመጠችው ሴትዮዋ እየተንደረደረች ወደ መድረክ እኔ ልትመታ ትመጣለች እና ሰዎች ይዟታል። ሰዎቹን እንደዚህ እያስለቀቀቻቸው በኃይል በወንበር ላይ ትራም እንደዚህ እያለች ትመጣ ነበረ እና አሁን ፓስተሩ ያለው ካናዳ ነው። ፓስተር እያሱ የሚባል ነበር ያኔ በጊዜ የነበረው ፓስተር እና እየመነጨቀች ስትመጣ፣ መድረኩ ግን ጥሩነቱ ከፍ ያለ ስለሆነ እየተንደረደረች አመጣጧ በጣም አስፈሪ ነበረ። ህዝቡ በኢየሱስ ስም ይላል፣ በኢየሱስ ስም ይላል። እሷ ግን ኃይል ገልሃለሁ፣ እንደዚህ ያደርጋለሁ እያለች ስትመጣ፣ ከዛም በኋላ ልክ እኔ መድረኩ ከፍ ያለ ስለነበር ከኋላ ከፊት ፊትለቴ ስትመጣ፣ ሁሉንም ነጣጥቃቸው ስትመጣ፣ መድረክ ላይ ልትወጣ ነው ምናምን ብዬ ሳስብ የመጨረሻውን ቅዱሳንን ገስጹ አልኩና የመጨረሻውን በኢየሱስ ክርስቶስ ስም ስል ልክ በጦር ጎኗን እንዴት ተወጋይ ሴት። ከዛም በኋላ ወደቀች። ከዛ ከአጋንንት ስራ ነፃ ወጣች። አዳማ ራስ ነበር ሆቴል የያዙልኝ። ማታ ገብቼ ተኛው። ከሌሊቱ በዘጠኝ ሰዓት መንፈሱ መጣ እና እዛ ተኝቼ በነበረበት ጊዜ የሆነ ኮቴ ይሰማኛል። አፕስቴር ላይ ነበረ፣ ከፎቅ ላይ ነበር የተኛሁት። በሬ ይንኳኳል፣ ሌሊት ነው። ይህም ብዙ መድረኮች ላይ አዲስ አበባ ስሰብክ ተናግሬ ያለው እና እዚህ አዲስ አበባ ያለውም የወንጌል ብርሃን መስክሬ ያለው ብዙ ቦታ እንዲሁ ስሰብክ አንዳንድ ጊዜ። ከዛ መንፈሱ መጣ በጣም በኃይለኛ ሁኔታ ውጊያ እና ሌሊቱ በጣም ኮቴ ያለ በሬ ይንኳኳል። ምን ይላል መስኮት ስከፍት፣ ግን መጋረጃውን ስከፍተው የሚታይ ነገር የለም።
ኃይለኛ መናፍስቶች በኃይለኛ ውጊያ እና በጣም በኃይለኛ ትግል ውስጥ ይያለው ተነስቼ ተንበርክኬ ስጸልይ ልክ በሊፍት ሰው እንደሚወርድ ሰው ሊፍት ከላይ ይወርዳል። ሊፍቱ ሲከፈት ማታ ያየኋት ያቺ አጋንንት የነበረባት ሴት እሷን በሊፍት ልክ ከሊፍት ሰው እንደሚወጣ እሷን ያያታለሁ። ጌታ ምን ይለኛል? እሷ ውስጥ የነበረው ለሊት ያስወጣው ማታ ያስወጣው መንፈስ በዓለም ዙሪያ ዞሮ የሚገባበት ሲያጣ ሰፍራዬን ለምን አስለቀቀኝ ብሎ አንተኑ ሊዋጋህ ነው የመጣው አለኝ። እና ከዛ ጊዜ ጀምሮ ለሊት ጀምሮ አልተኛሁም። ለሊቱ ሙሉ ስጸልይ አደርኩና ትምህርት ቤት ነበረኝ የቲዮሎጂ ስኩል። በጠዋት 12 ሰዓት ተነስቼ ወደ አዲስ አበባ መጣሁና እንዲህ አይነት ምስክሮችም አሉ። በጣም ይገርማል። ክርስትና እንዴት ነው በውጭውና በዚህ በኢትዮጵያ? እንግዲህ ክርስትና በውጭው ዓለምም በአገር ቤትም ያለው ያው ክርስትና መቼም በየትም ሀገር የማይለወጥ ነው። ሰዎች ናቸው እንጂ የሚለወጡት ክርስትና መሰረቱም ክርስቶስ እስከሆነ ድረስ መጨረሻውም ክርስቶስ ነው። ነገር ግን ሰዎች በአኗኗር ዘይቤያቸው ወይም ደግሞ በህይወታቸው ሁኔታ ክርስትናን አያያዛቸው ይለያል። ምንድነው ያየሁት በውጭው ዓለም ሲሄድ ጌታን በጣም ምንም እንኳን ቢዚ ቢሆኑም ህይወታቸው በጣም የባተሌነት ህይወት ቢሆንም ጌታ ኢየሱስን በጣም የሚወዱ እግዚአብሔርን የሚፈልጉ በጣም ብዙ ቅዱሳኖች እንዳሉ በጣም አይቻለሁ። ግን አንዳንዶች ደግሞ የተለወጡ አገር ቤት ሌላ ሰው ነበሩ፣ በውጭው ዓለም ሌላ ሰዎችን አይቻለሁ የተለወጡ ሰዎች። ግን ክርስትና ሰውን ይለውጣል እና ሰዎችን ይለውጣል፣ በጥሩ በመልካም ይለውጣል። እና ግን የማይለወጡ ሰዎች ደግሞ በጌታ ላይ ከጌታና በአገር ቤት የነበራቸው ህይወት በተሻለም አድርገው በውጭ ሀገር የሚያዙ ሰዎችን አይቻለሁ። አገር ቤት ጥሩ ክርስቲያን የነበሩ በዛ የደከሙ አገልግሎታቸውን የተው ወደ ከጌታንም የተው ሰዎችን እንደዚህ ብዙ ሰዎችን አጋጥመውኛል። እግዚአብሔር ደግሞ ረድቶኝ እንደዚህ በውጭም ሲሄድ እንደዚህ ካውንስል በማድረግ ወደ ጌታ እንዲመለሱ ወደ ድሮ ህይወታቸው እንዲመለሱ በማድረግ ብዙ እንደዚህ በአገልግሎቴ ብዙ ውጤቶችን አይቻለሁ። እና ክርስትና እንግዲህ በውጭ ዓለም ሰዎች ካለባቸው የኑሮ ውጥረት የተነሳ ብዙ የጸሎት ጊዜ የላቸው። ግን የጸሎት ጊዜ ባይኖርም የጸሎት ህይወት ሊኖረን እንደሚገባ በጣም አስተምር ነበር እየዞርኩኝ። ምክንያቱም የጸሎት ጊዜው ባይኖረንም የጸሎት ህይወት መኪና እየነዳን እየሰራን ቁጭ ብለን በሁሉ አቅጣጫ መጸለይ እንችላል። ስለዚህ ወደ ጌታ ይበልጥ ከጌታ ጋር እንዲጣበቁ እነግራቸዋለሁ። ብዙዎቹ ብዙ ደስተኞች አይደሉም፣ በጣም ደስተኞች አይደሉም። የሀገር ናፍቆት አለ። የመንፈሳዊ ናፍቆትን ኢትዮጵያ ነው የሚናፍቁት በጣም ኢትዮጵያ ውስጥ። ምክንያቱም እዚህ የነበረውን ህይወት ስለሚያውቁት እዛ ሁሉም ሰው አታገኝም፣ ሁሉም በየራሱ ሩጫ ስለሆነ በኢትዮጵያ ውስጥ ያለውን የመንፈሳዊ መጥቼ ታድሼ ምናምን ይላሉ። እና ይሄ ነው ምንም ይሁን ምን ክርስትና እንግዲህ አይለወጥም። ሰዎች ክርስቲያኑ ሊለወጡ ይችላሉ፣ ክርስትና ግን አይለወጥም። ዱሮም ክርስትና፣ ዛሬም ክርስትና፣ ነገም ክርስትና ነው። ክርስትና ማለት የክርስቶስን ህይወት መከተል ነው። ስለዚህ እንግዲህ ክርስትና ይሄ ነው። በአሁኑ በወጣቱም ትውልድ በትልልቁም መካከል ብዙ የደበዘዘ ነገር አለ። ሙሉ በሙሉ ጠፍቷል ባንልም ዱሮ ከነበረው የደበዘዘ ነገር አለ። ግን ጧፉ ስላልጠፋ ወይም ደግሞ እግዚአብሔር የሚጨሰውን ጧፍ አላጠፋም፣ የተቀጠቀጠን ሸንበቆን አልሰብርም ስለሚል የጠፋውን ጧፍ ለኩሰን አሁንም ደግሞ ይበልጥ ፎከሳችን ክርስቶስ ላይ ሆነን ምጽአቱ ስለቀረበ አጥብቀን ጌታ ኢየሱስን እያወጅን የማዳኑን ስራ ማፋጠን አለብን ብዬ ነው። ምንድን ነው የወደፊት ራእይ? እንግዲህ የወደፊቱ ራእይ ምንድን ነው? በጣም ትልቁ ሀሳቤ በጣም የኔ አገልግሎት እንደዚህ ከመጀመሪያው ጀምሮ አንድ ቦታ የሚቀመጥ አይደለም እና በጣም በብዙ ቦታ እየሄድኩኝ ሰዎችን ሞቲቬት ማድረግ ለጽድቅ ለቅድስና ሞቲቬት ማድረግ እና ሰዎችን ማነቃቃት ይሄ ነው። ሌላው በተቻለ መጠን ወጣቱ ትውልድ በቃ ለጽርቅ ለቅድስና ኖሮ በሌሎች በትምህርት ቤቱም ባለበት ቦታ ተጽዕኖ እንዲያመጣ ነው። እኔም ደግሞ ምንድነው የወደፊቱ ትልቁ ራእይ በወንጌል የመጣሁበትን ህብረተሰብም ለመድረስ በጣም ድሮም ነበረን አሁንም አለ እና ይበልጥ አጠናክረን የወንጌልን ማዳን በዚህኛውም በዛኛውም ሳይድ በጣም
ለመስራት አንዳንድ ራዮች አሉኝ። አሁን እንኳን ጊዜው ስላልሆነ መግለጥ ያልፈለኳቸው ወደፊት ግን እንዱ በሰራ የሚገለጡ እንደዚህ ብዙ ነገሮች አሉ። እግዚአብሔር ይጭካርኩ ይባርከ። በጣም ደስ ይላል። እስኪ ይሄንን ፕሮግራም ለሚከታተሉ ወገኖቻችን ምናልባት የምትላቸው ነገር ይኖራል ወይ? ኦኬ። እንግዲህ የመዳን ቀን የወንጌል አገልግሎት ያው ከእንትኑ ከታይትሉ እንደምንረዳው መጽሐፍ ቅዱስም የሚለው የመዳን ቀን አሁን ነው። ትናንት አይደለም፣ ነገም አይደለም፣ አሁን ነው። ስለዚህ ክርስቶስ በውጭ ሳይሆን በደጅ ሳይሆን በበራችን ላይ ነው። ክርስቶስ በመምጣት ላይ ስለሆነ ኢየሱስ ክርስቶስ ምጻቱ ስለቀረበ በተቻለ መጠን ሰዎች መሰዊያችንን አድሰን የክርስቶስን ማዳን እንደዚህ በቴሌቪዥን አገልግሎት በወይስ አይብት ብቻ ሳይሆን በተቻለ መጠን በመስሪያ ቤታችን በትምህርት ቤታችን የክርስቶስን አዳኝነት በጣም ለመግለጥ መትጋት አለብን። እኛ የክርስቶስ ተንቀሳቃሽ ፕሮሞተሮች ነን፣ ወይም ደግሞ ወንጌል አብሳሪዎች የምስራይት ነጋሪዎች ስለሆነን አማኞች ሁሉ የራሳችንን ነገር ትተን በዙሪያቸው ያለንን ነገር ትተን ኢየሱስ ክርስቶስን የነፍሳችንን እረኛና ዳኝ ኢየሱስን በትውልድ ሁሉ መካከል ማወጅ አለብን። ሌላው እያንዳንዱ ቅዱሳን የነበረንን የክርስቶስን ፍቅር አጥብቀን እግዚአብሔር የሰጠንን ፍቅር ይዘን እርስ በርስ በመዋደድ ወንድሞቻችን የተቀቡትንም በመደገፍ እንደዚህ እንደናንተ የሚያገለግሉ አገልጋዮችን እግዚአብሔር በሰጠን ጸጋም በሰጠንም ገንዘብ ሚኒስትሮችን እንደዚህ ለምሳሌ እናንተ አገልግሎት በራሳችሁም ነው የምታገለግሉ ናችሁና እንደዚህ እናንተን ቅዱሳኖች ባላችሁ ሁኔታ እንድደግፏችሁ በቤተ ክርስቲያን ደግሞ የቤተ ክርስቲያን መሪዎችና አገልጋይ በተቻለ መጠን ለሕዝቡ ምሳሌ በመሆን ለቅዱሳኑ ምሳሌ በመሆን ቅዱሳን ደግሞ አብሯቸው ለሚሰሩ ለሚማሩ ሰዎች ምሳሌ በመሆን የክርስቶስን አዳኝነት እያወጅን መቀጠል አለብን። ምክንያቱም ጊዜው ቀርቧል። ጊዜው በጣም ስለቀረበ እኛም መፍጠን አለብን። ሰይጣን መጨረሻው መሆኑን አውቆ በጣም ትውልድ ሊያጠፋ በሁሉ ዓለም ላይ በጣም የተነሳበት ዘመን ስለሆነ በተቻለ መጠን ሁላችንም እርስ በርስ በመዋደድ የወንድማችንን መሻሻል በመፈለግ የሀገራችንን ባርኮት በመፈለግ ትውልዱ በስብከቶቻችን በትምህርቶቻችን እንዲሰራ እርስ በርስ እንዲዋደድ እንድንቀባበል በማስተማር አብረን እንድንተጋና በዚህ አይነት ሁኔታ እንድንቀጥል ነው የማሳስበው ለተመልካቹ። እሺ፣ እግዚአብሔር እጅግ አድርጎ ይባርክ። በጣም ደስ ብሎናል ዛሬ በመካከላችን ስላለ። እኛም እንጸልይላለን አገልግሎት ሁሉ ፍሬያማ እንዲሆን እግዚአብሔር እንዲረዳ በጸሎታችን እናስባለን። ጌታ ይባርክ። አሜን። ጌታ ይባርካችሁ። እናንተንም በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ፕሮግራማችንን ስትከታተሉ የቆያችሁ ወገኖቻችን ሁሉ እግዚአብሔር እጅግ አድርጎ ይባርካችሁ። የዛሬውን ፕሮግራማችንን በዚህ ላይ እንፈጽማለን። ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ሰንብቱ።